በዩክሬን ኬቭ በሚገኘው የካቶሊክ እምነት ተከታዮች ቤተክርስቲያን ውስጥ ቀዝቃዛ ዝምታ ሰፍኗል። አማንያን ተንበርክከው ተሳልመው ወደ ቤተክርስቲያኑ ይገባሉ። አንዳንዶች ኃጢአታቸውን ለአባቶች እናዘዛሉ። በዝምታ የተዋጠው ምእመናን አብዛው የተወሰነ ቤተሰብ አባላቱ ከሩሲያ ጋር እየተደረገ ባለው ጦርነት እየተሳተፉ ናቸው። በቤተክርስቲያን የተገኙት ምእመናን ይህ አስከፊ ጦርነት ይመጣል ብለው አልጠበቁም ነበር። Everyone is living through their own personal pain and they know ሁሉም ከራሱ የግል ህመም ጋር እየኖረ ነው። ከሚያውቃቸው ወዳጅ ዘመዶች ከጦርነቱ ተመልሰው ወደ ቤታቸው የማይመጡ እንዳሉም ያውቃሉ። እዚህ ቤተክርስቲያን የመጡት በእምነትና ተስፋ ነው። ምናልባት የቀራቸው ብቻኛ ነገር እሱ ይሆናል። ከሚሊየን በላይ የሚሆኑ የካቶሊክ እምነት ተከታዮች በዚች አብዛው የኦርቶዶክስ ተዋህዶ ምእመን በሚበዛባት ሀገር ይኖራሉ። እነዚሁ የካቶሊክ እምነት ተከታዮች የተለያዩ ሰብአዊ ድጋፎችን በቤተክርስቲያናቱ ያሰባስባሉ። የተሰበሰቡት ድጋፎች አስቸኳይ እርዳታ ለሚሹ የሚሆኑ ናቸው። ጦርነቱ ከተጀመረ አንስቶ የያዘኝ ጭንቀት ወደ ቤተክርስቲያን ደጋግሜ እንድመጣ አድርጎኛል። አባታችን የተሻለ ነገር ይመጣል ሲሉ በራሴ በማህበረሰቡ እንዲሁም በሀገራችን ድል ታደርጋለች ብዬ ተስፋ ሰንቃለሁ። በቤተክርስቲያኑ ጥግ ላይ ከሰብአዊ እርዳታዎች ላይ የዩክሬን ባንዲራ ይታያል። ጸሎት ይደረጋል። ከቅርብ ቀናት ምእመኑ ከአምላካቸው የሚያገናኛቸውን ጸሎት የሚያደርሱት ምስጋና የሚያከናውኑት ከቤተክርስቲያኑ ስር ባለ ክፍል ነበር። ምክንያቱ ደግሞ የሩሲያ ኃይሎች ጥቃት ከፍተው ጉዳት ያደርሳሉ ከሚል ስጋት የመነጨ ነው። ምንም እንኳን የሩሲያ ኃይሎች ከኬቭ ራቅ ስለማለታቸው ቢነገርም በምእመኑ ዘንድ ፍርሃትና ስጋቱ ጨርሶ እንዳልተወገደ አልጀዚራ በስፍራው ተገኝቶ በሰራው ዘገባ አመላክቷል። የቤተክርስቲያኑ ቄስ ለዚህ የዜናው ታር እንደነገሩት ጦርነቱ ከተቀሰቀሰ በኋላ ከ80% በላይ የሚሆኑ የዚች ቤተክርስቲያን ምእመናን ተሰደው ወደ ሌሎች አካባቢዎች ሄደዋል። የዩክሬን መንግስትም የጸጥታ ስጋት መኖሩ ቤተክርስቲያኗን እንዲዘጉ ቢወተውቷቸውም አሻፈረን ብለው መቆየታቸውን ይናገራሉ። ልክ ጦርነቱ በተጀመረበት ዕለት ባለስልጣናቱ ቤተክርስቲያኗን እንድንዘጋ ነገሩን። ግን ትእዛዛቸውን አልተቀበልናቸውም፣ ምክንያቱም ህዝቡን ልንረዳው ይገባልና። ህፃናትና አረጋውያን ከኬቭ እንዲወጡ አድርገናል። ከጦርነቱ መቀስቀስ ጀምሮ የቤተክርስቲያኗ ድባብ ተቀይሯል። ሰዎች ይበልጥ አንድ ሆነዋል። ከምንጊዜውም በላይ እርስ በርሳችን እንደጋገፋለን። ይህ የዓለምን ሙሉ ትኩረት የወሰደ ጦርነት 8 ሳምንታትን ተሻግሮ ሁለተኛ ወሩን እየያዘ ነው። የሁለቱም ሀገራት ፕሬዝዳንቶችና ጉዳዩ መለከተናል የሚሉት ተቋማት የሀገራት መሪዎች አንዳቸው የጦር መሳሪያ ድጋፍ ሲያደርጉ፣ ሌሎቹ ደግሞ ድርጊቱን በመቃወም ድርድር እንዲካሄድ ይወተውታሉ። በመሃል ያሉት ምእመናን ግን የስቅለትና የትንሣኤ በዓል ድባብን በእድሜያቸው አይተውት በማያውቁት ጦርነት ውስጥ ነው እያከበሩ ነው።